ሰላም ሰላም ውድ የኢትዮጵያ ተከታታዮች እንኳን ወደዚህ ቪዲዮ በሰላም መጣችሁ። ዛሬ በዚህ ቪዲዮ ከሰዎች ጋር ያለንን ተግባቦት ለማሳደግ ምን እናደርግ በሚል ርዕስ አጠር ያለ ቆይታ እናደርጋለን። አብራችሁኝ ሁኑ። እንግዲህ እንደሚታወቀው አምሮ የሁሉም ነገሮች መጀመሪያ ነው። አምሮን ማሳመን የሚችል ሰው ጦርነትን ወደ ሰላም መቀየር የሚችልን ማንነት መፍጠር ይችላል። በመጀመሪያ ከተለያዩ ሰዎች ጋር ያላችሁን ተግባቦት ለማሳደግ ራሳችሁን አሳምኑ። ራሳችሁን ለተግባቦት ክፍት ካደረጋችሁ በኋላ ከዚህ ቀጥሎ የምዘረዝራቸውን ነጥቦች በለት ተለት ህይወታችሁ ተጠቀሙ። አንደኛ, you have to use someone's name when making statement. ዲል ካርኒጌ የተባለ ታዋቂ ጸሐፍትና የስነልቦና ባለሙያ ባንድ ወቅት ሲናገር በቋንቋ ውስጥ ካሉት ቃላቶች ሁሉ ሰዎች ደጋግመው ሊሰሙት የሚፈልጉትና ሲሰሙት ደግሞ ደስ የሚላቸው ስማቸው ነው በማለት አረጋግጦልን ነበር። ካርኒጌ እውነቱን ነው። ይህንን ዕውቀት ለመፈተሽ የትም ሄድ ሳይጠበቅባችሁ በአካባቢያችሁ ያለውን ሰው አንተ ወይም አንቺ ብላችሁ ከመጥራት ይልቅ ስሙን ወይም ስሟን ተጠቅማችሁ ብትጠሩ፣ ከቻላችሁ ደግሞ አቆላምጣችሁ ብትጠሩ ሰዎቹ ለጥሪያችሁ መልካም ምላሽን ሲሰጡ ታያላችሁ። ለምሳሌ ደረጀን ደሬ፣ ሃናን ሃንቾ በማለት ወይም ሃኒ ብሎ በመጥራት በመሐከል ያለውን ተግባቦት ማሳደግ ይቻላል። አንዳንድ ጊዜ በትምህርት ደረጃቸው የላቁ ሰዎች ይሄ የተግባቦት መንገድ ሲጠፋባቸው አያለው። ሰዎች በስማቸው በተለይ በቁምልጫ ስማቸው ሲጠሩ ይወዳሉ። እስቲ አንድ ምሳሌ እንይ። በአካባቢያችሁ ካሉ ሰዎች ጋር ዘና ለማለት ተሰብስባችሁ ወጣችሁ እንበል። ከሰዎቹ ጋር መቀራረብ አልቻላችሁም። ቀስ በቀስ ስማችሁን እየጠሩ ሲያቆላምጧችሁ መቀራረባችሁ እየጨመረ ሄደ። አያችሁ፣ በመሐከላችሁ ምንም ነገር ሳይፈጠር ስምን ብቻ በአግባቡ በመጠቀም ተግባቦታችሁ እንዲያድግ ማድረግ ትችላላችሁ። ይህን ነገር በደንብ ብትጠቀሙበት በህይወታችሁ ከፍተኛ ተአምር ሲሰራ ታያላችሁ። ሁለተኛ, you have to have a genuine smile. ፈገግታ ከሌሎች ጋር የሚኖረንን ተግባቦት መጨመር ብቻ ሳይሆን ጤንነታችንንም ለማሻሻል ይረዳናል። ፈገግታ ሰዎችን ልክ እንደ ማግኔት ይስባል። ፈገግታ የሚያበዛ ሰው በማህበረሰብ ውስጥ ተወዳጅ ነው። ስራ ለመቀጠር ኢንተርቪው ቢኖራችሁ በኢንተርቪው ጊዜ ሙሉ ፈገግታ ሊኖራችሁ እንደሚገባ ልታስታውሱ ግድ ነው። እንደ ስነ ልቦና ባለሙያዎች ገለጻ ከሆነ ፊቱ ላይ ፈገግታ ያለበትን ሰው በተፈጥሮ ለማናገር ማንኛውም ሰው ይሳባል ይላሉ። ከልብ የሆነ ፈገግታ ይስባል፣ ሌሎች ላይም ይዛመታል። ከሌሎች ሰዎች ጋር ያላችሁን ተግባቦት ለማሳደግ እውነተኛ ፈገግታን አዳብሩ። ፈገግታን ለመፍጠር ደግሞ በአካባቢያችሁ ያሉ ሰዎችን የያዙትን ወይም ደግሞ ያደረጉትን ነገር በማየት ልታደንቁ ይገባል። I am glad you got those braces በማለት ፈገግታ ሌላው ጥቅሙ ፖዚቲቭ ኢነርጂን በዙሪያችሁ ይስባል። ፈገግታን ከሰዎች ጋር በሚኖራችሁ ቀጠሮና ቅርርብ ተጠቀሙበት። ሌላው ቀርቶ ምንም መናገር የማይችሉ ህፃናት ሰው ላይ ያለውን የፊት ፈገግታ ተመልክተው ሰውየውን ለመቅረብና ለማቀፍ ጥረት ሲያደርጉ ይስተዋላል። ሶስተኛ, you have to wear something interesting. መልካም አለባበስ ከሌሎች ጋር የሚኖራችሁን ግንኙነትና ተግባቦት የማሳደግ አቅም አለው። የሚስብ አለባበስ ብቻ ሳይሆን በሰዎች መሐከል ስትሆኑ የሚስብ ሐሳቦችን ይዛችሁ ተገኙ። For example, እዚህ ስክሪኑ ላይ እንደምትመለከቱት አይነት ኢንትረስቲንግ ቲሸርት ለብሶ በሰዎች መሐከል መገኘት ተግባቦትን የመፍጠር አቅሙ ከፍተኛ ነው። ምክንያቱም ሰዎች በተፈጥሯቸው የመሳቅና የመዝናናት ፍላጎት ስላላቸው የመወያያ ሐሳብን ለማንሳትና ከናንተ ጋር ለመደሰት ይችላሉ። ሌላው ደግሞ እንደዚህ አይነት ቲሸርት መልበስ ብቻ ሳይሆን መደበኛ የሆኑ አለባበሶችን ለብሶ በሰዎች መሐከል መገኘት መግባባትን ለመፍጠር ያስችላል። መደበኛ በሆነ መልኩ ስትለብሱ ሰዎች እናንተ በነገሮቻችሁ ሁሉ ጠንቃቃ እንደሆናችሁ ስለሚረዱ በቀላሉ ከናንተ ጋር ለመግባባትና ወዳጅ ለመሆን ይችላሉ። አራተኛ, you have to give compliment. ከሌሎች ጋር ያላችሁ ተግባቦት በጎ እንዲሆን ለነሱ እውነተኛና ተአማኒነት ያለውን አስተያየት ስጡ። ሰዎች ይህንን ስታደርጉ ሲያዩ በፍቅር ስሜት እንደምታደርጉት ካወቁ ወደ እናንተ ይሳባሉ። Please don't be fake though. መቼም ቢሆን ሰዎችን ለማታለል ብላችሁ ምንም ነገርን ባትናገሩ መልካም ነው። ሰዎች እያታለላችኋቸው እንደሆነ ከተረዱ ወዲያውኑ እናንተን መራቅና ብቻቸውን መሆንን ይመርጣሉ። ስለዚህ እውነተኞች ሁኑ።
እዚህ ስክሪኑ ላይ እንደምትመለከቱት የሚያምር ነገር ስታዩ አድንቁ። ማድነቅ ምንም የማይከፈልበት ለራሳችሁ ትልቅ በረከትን የሚያመጣ ነገር ስለሆነ ከሌሎች ጋር ለመቀራረብ ተጠቀሙበት። እዚህ በስፖርት የተገነባ ሰውነት ይዞ አይም ቶታሊ ናቹራል በተፈጥሮ ያገኘው ሰውነት ነው የሚል ጓደኛ ካላችሁ አትከራከሩት ይሁንለት። እናንተ እሱን ስትደግፉ እሱ ደግሞ ደስ የሚል ስሜት ስለሚሰማው ዋናው ከናንተ ጋር ያላችሁ መቀራረብ ስለሆነ ሐሳቡን ልትደግፉለት ግድ ይላል። እንደማጠቃለያ ትንሽ ነጥቦችን እጽፍላችኋለሁ እዚህ ጋር ከሰዎች ጋር ያላችሁን ተግባቦት ለማሳደግ። አንደኛ use someone's name፣ ሁለተኛ genuinely smile don't fake it፣ ሶስተኛ wear eye catching clothing፣ አራተኛ give real compliments። ይህን ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። በሌላ ቪዲዮ እስከማገኛችሁ እንግዳ የሆናችሁ ተማሪዎች Subscribe በማድረግ የኛ ቤተሰብ መሆን ትችላላችሁ። ሌሎቻችሁ ደግሞ ቪዲዮውን ከወደዳችሁት ከስር ላይክ በማድረግ ለሌሎች ደግሞ ሼር በማድረግ አጋሩ። በሌላ ቪዲዮ እስከማገኛችሁ በያላችሁበት ሰላም ሁኑ። አብራችሁ የነበርኩት አብርሃም ነበርኩ። ቻው።